ታፍኖ የነበረው የአርቲስቱ ሚስጥር ከሰሞኑ በይፋ ወጥቷል። አርቲስቱን በብዙዎች ዘንድ በሚታወቀው የባላገሩ አይድል ላይ የሁለተኛነት ደረጃ ይዞ ያጠናቀቀው ድምፃዊ ኢሳያስ ነው። ከሰሞኑ አንድ አሳፋሪ ነገር ስለሱ ተወርቷል። ሙሉ መረጃውን ይዘናል። እሱም ማስተባበያ ከቅርቡ ሰጥቷል። እስከ መጨረሻው አብራችሁን ከቆያችሁ የሰራውን አጸያፊ ስራና ከነ ማስተባበያው የምንነግረው ይሆናል። ለቻናሉ አዲስ ሲሆናችሁ ሰብስክራይብ የሚለውን በመጫን የደወል ምልክቱን መንካቱን አይርሱ። ቪዲዮ ከተመቻችሁ ላይክ ወይም ሼር ያድርጉ። በድጋሚ አብራችሁን ቆዩ። ስለ ትዳርህ ብዙ ባልሰማውም እና ይመስለኛል እንግዲህ ውስጡን ነው ታሪክ የተሰራው። ሰላም ጤና ይስጥልኝ የልሳን ሚዲያ ቤተሰቦች። ዛሬ እንግዲህ ስለ ድምፃዊ ኢሳያስ ታምራት ከሰሞኑ ብዙ ሶሻል ሚዲያዎች ላይ በስፋት እየተሸፈነ ስላለው ነገር ይዘንላችሁ መተናል። ብዙ ወንዶች ለትዳር የምትሆን ሴት አጣን በማለት በሚያማሩበት በዚህ ሰዓት ከዚህ በፊት እንዳስደነገጡን አርቲስቶች ማለትም እንደነ ኢሳ ማበሻ ሁሉ አሁንም አንዱ ዝነኛ ድምፃዊ ከሰሞኑ በትዳር መብዛት እየተጨነቀ ይገኛል። እንደሚታወቀው ዝነኝነትና የፍቅር ታሪክ ሁሌም አነጋጋሪ ነው። ዝነኞች ከኋላ አልፎ የመጡት መንገድ እንደዚሁም ደግሞ ያቋረጡት አጭር መንገድ የደባበሱት ሚስጥር ሚዲያ ላይ ሲወጡ ያንን ለመደበቅ የሚያደርጉት ጥረት ሌላ ታሪክ ይዞባቸው ይወጣል። እናም የተቀበረ ፈንጂ አንድ ቀን መፈንዳቱ አይቀርም እንደሚባለው፣ አሁን ደግሞ ጉዳዩ ሚስጥሩ የፈነዳው ድምፃዊ ኢሳያስ ታምራት ነው። ኢሳያስ በዚህ ትውልድ ከተነሱ አሪፍ እጅግ ግሩም ድምፅ አላቸው ከሚባሉ መካከል ይጠቀሳል። በባላገሩ አይድል ላይ ድምፃዊ ዳዊት ጽጌ ጋር ያሳዩት ፉክክር እጅግ በጣም አነጋጋሪ ነበረ። ኢሳያስ ከባላገሩ አይድል በኋላም አሪፍ ነጠላ ዜማዎችን ለቋል። 3 ነጠላ ዜማዎች የሚታወቁ ናቸው። ውለታው በሆፕ ኢንተርቴንመንት፣ ተመለስ ይለኛል፣ እያደረ ያማል፣ በናውም ሪከርድስ ላይ የተለቀቁ ናቸው። እጅግ በርካታ ስራዎች በዩቲዩብ ላይ ይገኛሉ እና አሁን ግን የግል ህይወቱ ፈነዳ። ወደ ገደለው ስንገባ ከሁለት ወር በፊት ኢሳያስ ሰይፉ ላይ ቀርቦ እየሰራ ስላላቸው ስራዎች እንደዚሁም ደግሞ ዋናው ባለቤቱንም ልጁንም አስተዋውቆ ነበር። ለማስታወስ ሰይፉ ላይ የተናገረውን ነገር እንመልከት። ለባለቤት እስኪ ንገሪኝ። ባለቤት አርቲስት ነበረች። እንግዲህ የተገናኘ ነው እንግዲህ በአርቱ ላይ ዱባይ ነው የተገናኘ ነው። እዚህ ጋር እንግዲህ እንደምንመለከተው ስለ ባለቤቱ በሚጠየቅበት ጊዜ ስለ ቀድሞ ባለቤቱ መመለስ ወይም መናገር ይችል ነበር። ነገር ግን ሰይፉ ቆርጦብኝ ነው እንጂ እኔ ተናግሬ ነበር በማለት ማስተባበሉ አይረሳም። ያው በዚህ ኢንተርቪው ላይ ስለ ቀድሞ የትዳር ህይወቱ፣ ስለ ልጆቹ ምንም ነገር ትንፍሽ ሳይል ባልሰማ ባላየ አልፎታል ማለት ነው። መጣች በሙዚቃ ከሚለው ነገር ውስጥ መውጣቸውን ወደ ራሷ ስራ የመግባት አቅድ ነው ያላት። አንድ ቆንጆ ቪዲዮ ልነች ወይም እኛ አልሰማንም። እዚህ ቪዲዮ ላይ የተለቀቀልን ነገር የለም። ነገር ግን ለኢትዮ ኢንፎ በሰጠው ምላሽ ሲያስተባብል ያው ተቆርጦ ወጥቶ ነው በሚል ነገር ተናግሯል። ቢሆንም ግን የተለያየ ቦታ ላይ እንዲናገር ስለቤተው ብዙ ሆነ መጣ በማለት እንዲናገር ሰይፉ እድል ሰጥቶት ነበር። እዛ ቦታዎችም ላይ ስለ ቀድሞ ትዳሩና ልጆቹ ምንም የተናገረው ነገር የለም። ይሄ በጣም አሳፋሪ ነው ብለን እናስባለን። እርሱስ አስተያየቱን ያስቀምጡልን። ሁለት ልጆች አሉት። እኔም የቀድሞ ባለቤቱ ነበርኩኝ። ሰላማዊ ደምሴ ይባላለሁ ብላ እንግዲህ ያሳለፉትን የፍቅር ህይወትና አጠቃላይ ነገሮች ተናግራለች። በኢንተርቪው ላይ ደስተኛ ነኝ፣ እኔ በልጆቼ ደስተኛ ነኝ፣ ደስ ብሎኛል። የስንት ዓመት? የ13 እና የ5 ዓመት የሁለት ጎረምሶች እናት ነሽ። እውነት ነው። በጣም ደስ ይላል። እንግዲህ ልጆች አባት ድምፃዊ ኢሳያስ ታምራት ነው እና ሰላማዊት እንደምትናገረው በተለይ ልጆቼ የመከዳ ስሜት ተሰምቷቸዋል። እንዴት አባታችን እዚህ ላይ ወጥቶ ስለኛ ምንም ሳይናገር ወርዶ አንዱ ሲሆን፣ ከዛ ውጭ ደግሞ ያው እሷ ባትናገርም እሷም ተከርታለች፣ ሶስተኛው ደግሞ ህዝብ ተከርቷል፣ ተዋሽቷል። ቢያንስ ለምንድን ነው የከሪና የዳዊትና የነቢዩ የሚባሉ ልጆች አሉኝ ብሎ ያላለው ብሎ ነው የጠየቀኝ። እኔ ልጆቹን የምላቸው የነበረው ነገ ይመጣል፣ ከነገ ወዲያ ይመጣል፣ ሌላ ሀገር ነው፣ እንደዚህ ነው፣ ለስራ እዛ ስለሚቀመጡ ነው ምናምን። እስቲ ልናቴ
እሷ እንዳለችው ልጆቿን ለማሳደግ ህይወታችንን ለመለወጥ ከሀገር ወጣን። ከዛም ወደ ዱባይ አብረው ተያይዘው ሄዱ። ነገር ግን በዛ ሳሉ የተወሰነ ጊዜ ቆይቶ ከሁለት ወር በኋላ ወደ ኢትዮጵያ እመለሳለሁ እንዳለ ነው የተናገረችው። እንግዲህ እዚህ መሃል ሰይፉ ላይ የቀረበውን ነገር ስናገናኘው መሃል ላይ ኢሳያስ ከአዲሷ ሚስቱ ጋር ግንኙነት ጀምሮ ነበር ማለት ነው። ለባለቤት እስኪ ንገረኝ። ባለቤት የአርቲስት ነበረች እንግዲህ የተገናኘ ነው እንግዲህ በአርቱ ላይ ነው፣ ዱባይ ነው የተገናኘ ነው። ስለዚህ ዱባይ ህይወቷን ትታ እዚህ እንድትመጣ እርጋታ ነው። እውነት ነገሩን ስናገናኘው ወደ ሀገር ቤት አብሮ ለመመለስ በመስማማት እሷም ተመለሰች፣ እሱም ተመለሰ። ሀገር ቤት አዲስ ህይወት እንደጀመሩ እንድንገምት የሚያደርገናል። ጠኛ ነሽ እንደምታውቅ በጣም ተዋወቃላችሁ። አዎ በደምብ ሾፒንግ ታደርግልኛል። ቪዛ እንኳን የሶስት ወር አልቆብኝ በጣም አስታውሳለሁ። የሶስት ወር ቪዛ ያስቀየረችልኝ እሷ። በዚህ ጊዜ እንደዚህ አይነት ታሪኮች በታዋቂ ሰዎች መሀል እየተደጋገሙ ይገኛሉ። የኢሳ ማበሻን ታሪክ ብንመለከት ሴቷ ላይ ነው በመጨከን ባሏን ወደ እሷ እንዲመጣ ያደረገችው። ይህም በጣም ተመሳሳይ ነው። እናም እንግዲህ ከተናገሩት ነገር የምንረዳው ምንም አይነት ግጭት በመሀላቸው ሳይፈጠር ወይም ቻው ሳይላት ልጆቼን ሀገር ቤት እንከባከባለሁ በማለት ነው ወደ ሀገር ቤት በመምጣት አዲሷን ሚስቱን መንከባከብ የጀመረው። እዛ ሄድኩኝ እኔ የስራ ጀመርኩኝ። በጀመርኩ በሁለት ወር መጣ ከእሷ ጋር መኖር ጀመረ። ምንም የተባባል ስቲል ነው ቤት ውስጥ ልብሶ አለ። በነገራችን ላይ ይሄ ትዳር እንደመሆኑ መጠን ማንም ሰው አስገድዶ እንደው በመሳሪያ ካልቆየ የሚለው ህግ የለም። ነገር ግን በጣም አመሰግናለሁ፣ አንቺ የልጆቼ እናት ነሽ። ከዚህ በኋላ መቀጠል አልፈልግም፣ ነገር ግን ልጆቼን በውጭ መርዳት ካለብኝ ወይም መውሰድ ካለብኝ ወስዳለሁ፣ ሌላም ሌላም በማለት የቀድሞ ሚስቱን ተስፋ ሰንቃ ከመጠበቅ ሊታደጋት ወይም ደግሞ ልጆቹን ዛሬ ይመጣል ነገ ይመጣል ብሎ ከመሳቀቅ ግልጹ በመናገር ውስጣቸው እንዲረጋጋ ማድረግ ይችል ነበር። እንግዲህ እዚህ ጋር የሁላችንም ልብ ሊፈርድ ይችላል፣ ሰላማዊት ተበዳይ መሆኗን ማለት ነው። ምክንያቱ እሱ ታዋቂ ስለሆነ ወይም ለእሷ ያለው ፍቅር ስላለቀ ዝም ብሎ እንደዚህ አይነት ውሳኔ መውሰን አልነበረበትም። በነገራችን ላይ የእርሱንም ፍርድ በኮመንት እያጋሩ ያለው እንደሆነ ሆኖ የሰላማዊትን ጥንካሬ ሳናደንቅ ማለፍ አንፈልግም። ምክንያቱም በዚህ ከባድ ጊዜ ሁለት ልጆችን ይዛ በዛ ላይ እንደዚህ አይነት በደል ተፈጽሞባት በጽናት ልጆቿን እየተንከባከበች እየጠነከረች ለብዙ ብቸኛ እናቶች ማለትም ልጆቻቸውን ያለአባት ለሚያሳድጉ እናቶች ብርታት የምትሆንና ትምህርት የምትሰጥ እናት ነች። እናም እንግዲህ ወንድም ኢሳያስ፣ አንተም እንግዲህ የተለያዩ ሚዲያዎችን በመጠቀም ነገሩን ወዲና ወዲህ ከማድረግ የሰራውን ስህተት በመቀበል ወደ መፍትሄው መሄዱ ይሻላል ብለን እናስባለን። በሚዲያ ነገሮች ይራገባሉ እና ከሳምንት በኋላ ይረሳሉ። ነገር ግን የነዚህ ህጻናት አእምሮ መጎዳት የለበትም እና ቢያንስ የአባትነት ፍቅሩን እንዲሰጥና ለእናታቸው መልካም ልጅ ሆነው እንዲያድጉ እንዲረዳት የራሳችን ምክር እየለገስን እኛ የዛሬውን ፕሮግራም በዚሁ አበቃን። ሀሳቡ የተመቻችሁ ላይክ ማድረጋችሁን አትርሱ። ይህን አስመልክቶ ሌላ መረጃ ካለ ይዘን እንመጣለን። ለዚህ ቻናል አዲስ ሲሆናችሁ ሰብስክራይብ የሚለውን በመንካት የደውል ምልክቱን ይጫኑ እና የዚህ ቻናላችን ቤተሰብ ይሁኑ። በሌላ መረጃ እስከምንገናኝ ቸር ያቆየ። ጓደኛ ሆና ነው ስልክ ምናምን ያወራሉ። እኔ እኮ ሰማ ነበር አብረን እየነበረ ስልክ ያወራሉ። አንተ ልችልች ምናምን ነገር ስለይ ምንም አልዘም ብላ ጓደኛ ናት ነው የሚለኝ።